ሰላም ሰላም እንዴት ናችሁ? እንኳን በሰላም ወደ ኢትዮ ኩክስ ቻናል መጣችሁ። ዛሬ ማሳያችሁ የበግ ጎድን ጥብስ አዘገጃጀትን ነው። አብራችሁኝ ቆዩ። እንደምታዩት እንግዲህ ይህን ምግብ ለማዘጋጀት የሚያስፈልጉኝን ነገሮች አጣጥቤ ከታትፌ አዘጋጅቻለሁ። እነሱንም አሳያችኋለሁ። እነዚህን የተጠቀምኳቸውን ግብአቶች እና ልኬታቸውን ማወቅ ለምትፈልጉ ሰዎች ከዚህ ቪዲዮ ስር ዲስክሪፕሽን ባክሱ ላይ እጽፍላችኋለሁ። በመቀጠል የሚያስፈልጉትን ነገሮች አሳያችኋለሁ። የበግ ጎድን፣ የበግ ስጋ፣ የጥብስ ቅጠል፣ ቀይ ሽንኩርት፣ ቲማቲም፣ የተነጠረ ቅቤ፣ ነጭ ወይን፣ ጥቁር ቅመም፣ ጨው፣ ነጭ ሽንኩርት እና ቃሪያ ናቸው። ቀጥለን ወደ አዘገጃጀቱ ነው የምንሄደው። በመጀመሪያ መጥበሻችንን እሳት ለኩሰን በደንብ እናገላለን። መጋሉንም ቼክ አድርገን ያዘጋጀኑን ጎድን ስጋውን ወደ ታች እያደረግን መጥበሻ ላይ እናደርጋለን። በዚህ ሰዓት ላይ ምንም አይነት ቅባት፣ ዘይት ወይም ቅቤ አንጠቀምም። ጎድኑን መጥበሻ ላይ ካደረግን በኋላ በተመሳሳይ የሙቀት መጠን ሳንነካካ 10 ደቂቃ ያክል እናበስለዋለን። ጎድኑ አንድ 10 ደቂቃ የሚሆን ከቆየ በኋላ በደንብ አማስለን ጨው እና ጥቁር ቅመም ጨምረን ተጨማሪ 3-4 ደቂቃ በደንብ ጥብስ እናደርገዋለን። ቀጥለን ጥብስ ቅጠል እናደርጋለን። ልክ ጎድኑ ሲበስል እና ስጋው ቡኒ መሆን ሲጀምር የተከተፈውን የበግ ስጋ ጨምረን በደንብ አማስለን 5 ደቂቃ የሚሆን ያክል እናበስለዋለን።
ቀጥለን የምናደርገው ቀይ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ቃሪያ አድርገን በደንብ አማስለን 5 ደቂቃ የሚሆን ያክል እናበስለዋለን። እንደምታዩት እንግዲህ ጥብሱ ቆንጆ ሆኖ እየበሰለ ነው። ለጣዕም ትንሽ ነጭ ወይን ካለ እናደርጋለን። አሁን ጥብስ ቅጠል ነው የምናደርገው። ይሄ ሁለተኛ ዙር ነው ጥብስ ቅጠል እያደረግን ያለነው። መጀመሪያ ያደረግነው ለጎድኑ ነበረ። አሁን ተጨማሪ ስጋ ስለጨመርን ለሱ የጥብስ ቅጠሉን ጣዕም እንዲያገኝ ሁለተኛ ዙር እንጨምራለን። ጎድኑ ቆንጆ ሆኖ በስሏል። አበሳሰሉ እንደየሰው ይለያያል። አንዳንድ ሰው ደረቅ ሲል የሚወዳለ፣ አንዳንድ ሰው ደግሞ ለስለስ ሲል የሚወዳለ። ስለዚህ ያንን እያየን የምንፈልገው ደረጃ ድረስ እሳት ላይ እናቆየዋለን። በመጨረሻ የምናደርገው የተነጠረ ቅቤ ነው። ቅቤያችንን አድርገን በደንብ አማስለን እናቀርባለን። ጎድን ጥብሱ ደርሷል። ይሄንን ይመስላል። በጣም ቆንጆ ነው፣ ይጣፍጣል። እንግዲህ ሁላችሁም በየቤታችሁ እንደምትሞክሩት እንደምትወዱት እርግጠኛ ነኝ። አስተያየታችሁን ጻፉልኝ። ይህንን ቪዲዮ ከወደዳችሁት ቪዲዮውን ላይክ በማድረግ አሳውቁኝ። በሚቀጥለው ቪዲዮ እንድንገናኝ ይህንን ቻናል ሰብስክራይብ በማድረግ የኢትዮ ኩክስ ቤተሰብ ሁኑ። በያላችሁበት ሰላም ሁኑ።